የኢኮኖሚ ቃና ዜና ቅምሻ ነው። ኢትዮጵያ ሲዩም ነኝ። የለቱ ዋና ዋና ዜናዎች ጠቅላይ ሚኒስትር ዶክተር አብይ አህመድ የውጭ ምንዛሬ በእጃቸው የሚገኝ ሰዎች በጥቂት ቀናት ውስጥ መመንዘርና ራሳቸውን ከኪሳራ ሊታደጉ ይገባል ሲሉ አስጠነቀቁ። ሀገሪቷ በርከት ያለ የውጭ ምንዛሬ እያስገባች ነው ያሉት ጠቅላይ ሚኒስትሩ ይህ ጉዳይ ሳይነገረን ችግር ውስጥ ገባን የሚል ነገር እንዳይመጣ ከዛሬ ጀምሮ ወደ ባንክ አስገብተው እንዲመነዝሩ አስጠንቅቀዋል። ሁሉም ባንኮች ከፍ ያለ የውጭ ምንዛሬም ሆነ የሀገር ውስጥ ገንዘብ ይዘው የሚመጡ ሰዎችን እንዲያስተናግዱ ጥሪ አቅርበዋል። ከጥቂት ሳምንታት በኋላም የተከማቹ ገንዘቦች ላይ እርምጃዎች እንደሚወሰዱም ጠቅላይ ሚኒስትሩ ጠቆም አድርገዋል። ከመሆኑ በፊት በህጋዊ መንገድ ሰዎች ገንዘባቸውን ወደ ባንክ እንዲያስገቡና ሀገሪቷን ወደ ተረጋጋ ኢኮኖሚ ለማስገባት በሚደረገው ጥረት ላይ የራሳቸውን ሚና እንዲጫወቱ ጠቅላይ ሚኒስትሩ ጥሪ አቅርበዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ በነበራቸው የሶስት ቀናት ቆይታ ዋና ስኬት ሊባል የሚችለውን የኤርትራ ኤምባሲ ዛሬ በይፋ ስራ አስጀምረዋል። ላለፉት 19 ዓመታት ተዘግቶ የቆየው የኤርትራ ኤምባሲ ሙሉ አገልግሎት በቅርቡ ይጀምራል ተብሎ ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድም የኤምባሲውን ቁልፍ በይፋ ለኤርትራው ፕሬዝዳንት አስረክበዋል። በአዲስ አበባ ስቴዲየም አካባቢ 6000 ካሬ ሜትር የሚሆን ቦታ ላይ ያረፈው የኤምባሲ ህንፃ ስራ ማቆሙን ተከትሎ የኢትዮጵያ ወጣቶች ፌዴሬሽን ዋና መስሪያ ቤት ሆኖ ሲያገለግል ቆይቷል። የኤምባሲው ህንፃ በ1950ዎቹ የተገነባ ሲሆን ህንፃው በደርግ ዘመን በመንግስት የተወረሰ ነበር። ከኤምባሲው መከፈት አስቀድሞ ዛሬ ማለዳ ላይ ፕሬዚዳንት ዶክተር ሙላቱ ተሾመ በብሔራዊ ቤተ መንግስት ለሁለቱ ሀገራት መሪዎች የቁርስ ግብዣ አድርገዋል። በግብዣው ወቅት ፕሬዚዳንት ዶክተር ሙላቱ ባደረጉት አጭር ንግግር በተለያዩ ሀገራት የሚገኙ የኤርትራና ኢትዮጵያ ዲፕሎማቶች እየተዋወቁ እንደማይተዋወቁ የሚተላለፉበት ጊዜ አብቅቷል ብለዋል። የሁለቱ ሀገራት መሪዎች ሰላምን ለማስፈን ያሳዩትን ቁርጠኝነትና እያደረጉት ያሉትን እንቅስቃሴና የተግባር እርምጃ ምስጋና ማቅረባቸውን ኢዜአ ዘግቧል። ዛሬ ረፋድ ላይም ፕሬዚዳንት ኢሳያስ የሶስት ቀናት ጉብኝታቸውን አጠናቀው ወደ ኤርትራ ተመልሰዋል። ጠቅላይ ሚኒስትር ዶክተር አብይን ጨምሮ ሌሎች ከፍተኛ ባለስልጣናት በቦሌ ዓለም አቀፍ አየር ማረፊያ ተገኝተው ለፕሬዚዳንት ኢሳያስና ልዑክ ቡድናቸው አሸኛኘት አድርገውላቸዋል። ከሽኝቱ በኋላ ጠቅላይ ሚኒስትር ዶክተር አብይ የኢትዮጵያ ሕዝብ የጸጥታ አካላትና የኪነ ጥበብ ባለሙያዎችን ለፕሬዚዳንት ኢሳያስ ላደረጉት አቀባበል ምስጋና አቅርበዋል። ከኪነ ጥበብ ባለሙያዎች በተለይም አርቲስት መሐሙድ አህመድና አሊ ቢራ እያመማቸው ለሀገራቸው ያላቸው የማይነጥፍ ፍቅር ስላሳዩ ምስጋና ይገባቸዋል ብለዋል። በኢትዮጵያ ሶማሌና ኦሮሚያ ክልል አዋሳኞች የተፈጠሩ ግጭቶችን ለመፍታት የመከላከያ ሰራዊትና የፌዴራል ፖሊስ የጸጥታና የሰላም መረጋጋት ስራ እንዲሰሩ የሁለቱ ክልል ርዕሰ መስተዳድሮች ተስማሙ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ረፋድ ላይ የፌዴራል የጸጥታ አካላት በአካባቢው የህግ ማስከበር ኃላፊነታቸው እንዲወጡ ጥሪ አስተላልፈው ነበር። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዛሬ በላከው መግለጫ የጠቅላይ ሚኒስትሩን መመሪያ ተከትሎ የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳና የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐመድ ውይይት አድርገዋል። ግጭት በተፈጠረባቸው አጎራባች አካባቢዎች የፌዴራል የጸጥታ ኃይል በመግባት የጸጥታ የሰላምና መረጋጋት ስራ እንዲሰራ እንዲሁም የህግ ማስከበር ኃላፊነቱን እንዲወጣ መስማማታቸውን ጽህፈት ቤቱ አስታውቋል።